طعم الدنيا تغير فرحة قلبي بتكبر
ፍጡር የተበላው እንደለው ሳናቱን ይቃኑ ወሰክስለውኔ አብሬን ደው እንታጠባለን እንዴ ይላል አሬም ይያልኩ እኮ ያለው ቤረ ወሊን ባለ የሻሊና ሲንደር ድርት ምንድን እኔ እኮ ያወራው ያለው ያልሰማኝ መሰለኝ ሜሻ ባለ ወሊና ቤሉ ማንቺ ትርታቲ እኔ ለምን ቃኑ ታጥባለ ያለኝ እሷ ማንቺ ትተሳዩ ማን አብሬን ተበላሁ ፈጣሪ ሂቃ ኤዶን እንታጠባለን እንዴ ይላል ቢና ለጉጅታ ኒና ሲንጀራ ሲሻ አባ አንተ ገልብተህ ነው እንደምታስተረጉመው እሺን በር ለአንላል ያና በር ተለፋሩ ነው ፈዱ በትሱን አንላል አባ ኪንዲ ደንሳ ባኩ መጣ ወይ ግሪ ማጂሽ ትራ ማን ማን ያራስ ከሳት ሻለም እሺ ሻለሻል ወሻልሻል አንኩ ሻልሻል ለክ ያንዴ ምን በተከሰሰና ቱን ከነቃዲ ቱን ከነቃዲ ቱን ከነዱበት ያኛ እኔም ተራ ነገር አልሰማም ያኛ የሚቃርብ ነገር ወላ ነገር ቃል ነው ምን እንዴ እንኖራለን ስንቅ ነው ምን ኖራው በእነኝ ልጆች እኔ ተቃጠለ እኔ ተቃጠለ በዚህ ገውኔ ሳዘክሶ አሲኒ ብነቀብ ሲስቴ ያኛ አማረኛ ይወራላል ያኛ ወርመኛ ይላል እንዴት ነው አሉ እኔ ተቃጠልኩት እንደም እንደዚህ ነገር ይበላ ገንዘብ ቢቀር ይሻላል ነው ማንቺ ትጅት መለወጂ እያሉ ነው እዛ አከለ ባንታ ትጎርስ እንደገው አንተ ግን መቀነሻ ይልሽ ነው ደሞ ታውቂ ከልስ ማረግሽ አናስ ጎርቶ ዴ ማታ ማታ ትምጫው ነው እናስት እንደረገው ትንጅቱ አንጂ ነው ያ ዲኒ ካቲ እንጋ ባታ ያጂ ማን ትጁ ከሰል ጅሩ ካለ ዲክራይ ዲክ ጎቶ ዲክ ትራጀዲ ሰው ትራ ቢሉ ትራሱ መጣ አሉ አንተ ከሷ የማትሻለህ ምንድነው አስተርጉም አታስተርጉም ለምን እንደዚህ ማለት አትል ምንድነው ወር ወርው የቆ ስራዬ ነው እሺ ለሆነ ሻዲ ደግሞ እንደዚህ ነገር ሆነ ተጣብ እሷ ተጣብቀው ነይ ቀየስ ተየራተልኩኝ ነው ይቃወሊ እና ሲንደራት ወብራቲ ይቃወሊ እና ሲንደራት ወንፋን ትቆመ አይደረን ወንም ወደ ጀሊ ደሪ ሰማለሻ እንጂ አንቺ ቆይ ታበ እኔ ነገር የሚያቀማሉ አለች በፍጹም መጣንቻለሽ ጥብይ በለን ለቀጥሽ ማለት ወይ ወይ ወንጀል አትሜሻ ከነመራቂ ቂባሲ እ አንገለ ያተቀውት እንታያ ሰባ ማለት እዚ ቆይ እንኳን ገሪ ምንድነው ያደረኩት ምንድነው ስቆይ እሷልኩት እ ለይታ ቆይ ታስከንዳ ይሆንና ለምን ታስ እኔ ለላላችሁ ቆይ አንቺ ወይስ ለበይ ለታ እስቲ እኔ አንዚ ጋር ዲንዳት ጣላኝ አማነለ ሰቁት ገና ባሌላ ወራቹ ማታ ደማና ወደ ወለቲ ማአረከቱን ኮቶሊ ዲግና እንዳለ ሸማሽ አንቺ ሲገም ምንውና እኔ ልጠው እኔ ከባሌ ጋር ገፈ ቁጭ ዳለ አሁን ከና ሰቀቺ ማለት ነው ሲራ ሰቀቺ ነው ነው አሁን ገና አሳቀቺ ኤው በላል ተሴት ማዲ ነው አይኔ እንደታስቂው ተርጉምላት ማልማት እዛ ወንጅ ትረገጠ አንዱ ጃርጃኪ ያወሊ ማለ የሻዩ ንቁ አልኩማው ነው ጀት ሀ ወዚያ ሀ ኮቱ ሳሪያ አቤ ነና ነና ነው ምንድነው ወይ ተስማማችሁ አፈ ተስማምናሱ አታስማማችሁ ላፊ ነው ነገር እንዴ ለምን ትነግራለህ አንተ ሁሉና አጣሽ እንዴ ነው እንዴ ወጣ ወላ ዝኛ ደጀ ወረ ግደር ይጥላል ኦልዴ ወከረን ተላ አብዲስ ነው አገዘት እና ማለት ይሉ ይስተባ ካለ ነው ጂ አኖሪ ነው ማለት ጂ ኳቱ ካለ ኢስካም ቢያ ዲገሪ ወለ ዲገኛ እንትምላ ሶላዱ ባታ አብዲስ ይመስይፉ ስማ ይውል እኔ ስራ እየሰራሁ ነው እሷ በወሬ ጊዜ ያቀጠረሽ ነው ስለዚህ ስራሽን ስሪ ብለህ ንገራት እሱ ያለስ ነገር ምን ነው ታቃለሽ አ እንዴ ያለው እዚህ ያለው ሳሚ አይደል እኔ ቁጭ ብለህ ያለው አለች አረ እባክህ የማናት የማሞናን ይዛለች እጣቢ ብለህ ንገራት ማለት ነው ካለጎጎት ሞርብራው ፍራቁት ይሲንቱ ነፍሴ ማኑ ተአንድርቱ ይወጣው ዲደሞ አብዲ ወሊ ገለ ፍራባዛ አብዲ ወአመድ ፉቀባኒ
طعم الدنيا تغير فرحة قلبي بتكبر وبطلتك بتغير ما أحلك يا رمضان أنا دايما بس